ማላይ የምስት አፍሪካ ምርጥ ወንድ አርቲስት በሚለው እጩ ዘርፍ ላይ ልጃችን ጊልዶ አለ ለሁለተኛ ጊዜ ሲታጭ ነው። በዚህ ዝግጅት ላይ ከቀናኝ እንግዲህ ስለ ሀገሬ ድምጽ ሆናለሁ ይላል ነው። ሄሎ ጊልዶ ሰላም ነው? እንዴት ነው? ሁሉማ እንዴት ናችሁ? እንኳን ደስ አለ መጣጨቱ ራሱ እኮ ሰክሰስ። አዎ እንዴ ትልቅ እድል ነው። ኖሚኒ ተብሎ እኮ እንደ ታይትል ይቀመጣል ውጭ ሀገር አሁን ኦስካር ኖሚኒ ግራሚ አዋርድ እጩ ተብሎ ራሱን የቻለ ታይትል ነው። አዎ በጣም ዘርፉም ደግሞ በቃ ከባባድ አርቲስቶች ጋር ነው አሁንም እጩነቱ ኢስት አፍሪካ ላይ ያው ካሉት በጣም ከባባድ ግሩፕ ውስጥ ነው አሁንም የገባሁት። ከብዳል እኮ ጊልዶ አንተ አንተም ከባድ ሚዛን እየሆንክ ነው። እነሱ ነው እነሱም እኮ ሀገራቸው ላይ ኢንተርቪው ሲደረጉ ከከባባድ ሰዎች ጋር ነው ያሉት እነሱም ይላሉ። አዎ ይገርም እኔ ወነት ሳይ ከማርት አንደራሴ ብቻ ሳይሆን ማስበው እኔ ለኔም ቻንስ ብቻ አይደለም ብዬ ማስበው አንዳንዴ አሁን ታግ አርገውኝ ለኔም ድንገት ነው ትላንትና ያየሁትና ታግ አርጎ ሲለቁ የኢትዮጵያን ባንዲራ በጎን አድርገው ከኔ ስም ጎን ነው እናም ሲያደርጉ ይሄን አካባቢ ኢትዮጵያን ወክዬ እኔ እዛ ነገር ላይ መግባቱ ብቻውን ዝም ብሎ በቂ ነው ለኔ በጣም ደስ የሚል ቻንስ እና አሁን ያው እንደተለመደው ድምጽ በመስጠት እንድትመረጥ ማድረግ ወልጎን ደሞ አንተ ከተሳካልህ ምን ያሰብካቸው ነገሮች አሉ? እኔ ያው እግዚአብሔር ብሎ ሁሉ ነገር ከተሳካ ያለውንም ነገሮች ላይም ይሄ ኢትዮጵያ የሚለውን ነገርም በደንብ እዛው ፕሮሞት የማድረግ ነገር ካለውም የሀገሪቷም አንጻር ካሉት ነገሮች ጋርም ኢትዮጵያን የሚጠቅሙ ነገሮች እዛ መድረክ ላይ የማድረግበት ነገር ሊኖር ይችላል። ንግግሮች ላይ ብዙ ነገሮች ላይ በጣም ብዙ ትልቅ መድረክ ስለሆነ ዋንጫውን ብቻ ወይ ደግሞ እዛ ፕሮግራም ለምታደም ብቻ ሳይሆን ያለውንም ኢትዮጵያን ጥሩ ገጽታ በተለያዩ ባህልንም በማስተዋወቅ አንጻር የኢትዮጵያንም ያለውን መልካም ገጽታን ለዓለም ማሳወቅ ነው። ስለዚህ ሃሽታግ ኖ ሞርን እዛ ስቴጅ ላይ መድረኩ ላይ ያንጸባርቃሉ። ሞርማ በደንብ በሚገባ ነው። እስካሁን በሰራችሁ ስራዎች ነታጨው ከግቢ ራሱ ከዚህ ሶጣ ራሱ ኖ ሞር ብዬ ነው ወነት ነው ከዚህ ራሱ እንዴ እንደማለት ነው ባሁን ትርጉም ሰላም አግባኝ ወነት ነው የታጨበት ዘርፍ ምንድነው አሁን ጊልዶ? አሁንም እስካሁን እዚህ ከያ ፕሮዲስ በማድረጋቸው ስራዎችም እስካሁን ላገባ ነው ሙዚቃይም አሁንም ባለበት ደረጃ ላይ በአለም አቀፍ በጣም እዛው አካባቢ ከተሰሩት አፍሪካ ላይ ተሰርተው ለአለም አቀፍ የወጡ ሙዚቃዎች ላይ በጣም ትልቅ ተጽዕኖ እስካሁን ድረስ ላገባ ነው በጣም እየታየ ነው። ከዛም በተጨማሪ ብዙ ወጣት ልጆችን ፕሮዲስ ባደረኩት እና ፕሮዲስ ባደረኩት ቤስት ሜል ኢስት አፍሪካን በሚለው ነው እና የምዕራብ አፍሪካ በቀማርት በሙዚቃው በበዛለበት ዘርፍ በጣም ትልቅ ተጽዕኖ የፈጠረ ሰው በሚለው ነው ያችሁ። አሁን የገባኝ ነገር አፍሪካዊ በአብዛኛው 70% ወጣት ነው ይባላል። ስለዚህ ላገባ ነው የሚል ዘፈን ይበልጥ ስሜት ይሰጣዋል። እነጥ በብዙ አፍሪካ ሀገሮች ብዙ ሊያገባ ያሰበ አፍሪካ ያለ ማለት ነው። ከነት ትርጉሙ ገብቷቸው ነው ማለት ነው የሚደሰቱበት። አው ይሄው የእንትኑን ብዙ ሰዎች አሁን ሪአክትም ሲያደርጉ ለጋብቻ የሆነ ዘፈን እንደሆነ አፍሪካዎችም ብዙ አፍሪካ ቻናሎች ሪአክት ሲያደርጉ ያን ነገር ከቪዲዮ አንጻር ቬሎ ምናምን ሲያዩ ከጋብቻ ጋር እንደተያዘ በጣም ፊል ያደርጋሉ ገና ሲያዩት እና በዛም ይመስለኛል ያው ዘፈኑም ደግሞ ትንሽ አሳቡ ቀድሞም ለገባ ነው እንግዲህ አንድ ቀንም የቀረው ሁሉም ቀንም በራሱ ስለሚያስከፍተው ሙዚቃውን ትንሽ ተደማጭነቱን አሁንም ድረስ አሪፍ ያደረገን ያለው። አይ አሁንም እኮ እኛም ጋር በጣም የሚሰማ ዘፈን ነው። እስካሁን ግን ምን ያህል ዘፈኖች እንዳቀናብርክ ታቋዋለህ? አላቀውም ግን ብዙ ነው በጣም የአካባቢው የሚደመጡ አሁን ለምሳሌ የብሄር ብሄር ዘፈኖች በጣም ብዙ ሰርቻለሁ በሰዓቱ የአካባቢው መንግስት ያዛዛቸው ስራዎችን በብዛት ሰርቻለሁ ቢያንስ ከነሱ ጭምር እስከ በብሄር ደረጃ ብቻ እና አሁን ባሉት ሲንግሎች መጣን ተደምሮ እስከ 1500 ምናምን ወይ እስከ 2000 ሊደርስ ይችላል። እነሱ ሁሉም ግን በየአካባቢያቸው በጣም የሚሰሙ አው የዛን አካባቢ ባህልና ቋንቋውን ስልቱ ምቱን ሁሉ ነገር ይዘው እዛው አካባቢ ይደመጡ ብዙ አሉ። ግን
ስሎው ዘፈን አሁን 1500 የሚያስጨፍር ነው ወይስ ለስለስ ያላል? ስሎች ባሉ ስሎች ባሉ ሚገርም እኔ በተገል ነው እንደውም ወደዚህ ስራ ላይ የመጣሁት የሚያስጨፍረው እንጂ ከልጅነቴም ፍላጎቴም ወር ደግሞ አሁን ፕሮዲስ ማድረጋቸው ራሴም ኢፒ ግማሽ አልበሙን በመለቃቸው ሞር ስለው ነገሮችና አሁን ደግሞ አልበም ትራኮችን አንዴ ሲንግል አሁን የሲንግል ስራዎች እኔ ጋር በጣም ብዙ ናቸው። ወጣቱ አንድ ላይ ነው እኔ ጋር ስቱዲዮን የሚያጫናንቀውና የነሱም በሲንግል እነሱን እየረዳዋቸው ነው ያለሁት። ከዛ ውጪ ግን አልበም ቢዬ በመሰራቸው ስራዎች ላይ ምንድን ነው እባብ የሚያስቆም እስሎ ሙዚቃዎች ለነገሩ ገኔ ምን ይመስለኛል መሰለ ሙዚቃ የሙዚቃ ቴስት እንደው ከተወሰኑ ሁኔታዎች ውጪ አንዳንድ ጊዜ ከድሜ ጋር የሚሄድ ነው እና ሙዚቃ ማቀናበርም በስማትም በእንደዚህ አይነት ነገር ወጣት ስለሆነ ኖርማሊ ወጣት ሆነ ካለው ቫይብ ጋር አሁን ካለው ተደማጭነት ጊልዶም ወጣት ነው ራስና ከነዛ ነገር ጋር ይሄዳል። ሞር ሙዚቃ ውስጥ ብዙ የስማ ኤጅም ትንሽ እየጨመረ በሄደ ቁጥር ሰዎች ወደ አኩስቲክ ወደዚህ ወደ ወደ እንደዚህ አይነት ዜማዎች ነው ይመጣሉ። እና እንዳው ሰይፍሻ ስሎ የታለ ብሎ ነው እንጂ አሁን ብዙ ስሎ ራሱ ነው ብዙ ተብቅበታለሁ አይደል ጥሩ ነው ይዘራ እንደው ደሞ ማርኬቱም ማርኬት አሁን እኔ በጣም ሁሌ ጥያቄ ምንድነው የተለያዩ ሙዚቃዎች የሚከፈቱበት አካባቢ ላይ የኛ ሀገር ሙዚቃዎች የሉም አልነበሩም በሰዓቱ ማርክ ወቅቱ ጋር የሚሄዱ ፋሽኑን ተብቀው አፍሮቢት ሲባል አፍሮቢት ሆኖ የኛ ሀገር ቋንቋ ሳይኖር የውጭ ሀገር ዘፈኖች ብቻ በብዛት ተከፍተው በአማርኛ ዘፈን በመሃል ነበር የሚገባው የነበረውና እኔ ሐሳቤ የነበረው መነሻው ላይ ለምን እንደዚህ አይነት ስልት በእኛ ቋንቋ ምክንያቱም ስልተምቱ ላይ ብዙ ወደ ደቡብ አካባቢ ከሄድክ አፍሮቢት ቴምፖ ላይ ዳንስ ላይ የሚያርፉ የባህል ሙዚቃዎች አሉም ግን አልተሰሩም። ለዛም ነው እነዛ ሙዚቃዎች በተለያዩ ቋንቋዎች በኦሮምኛ በወላይትኛ በትግርኛ በአማርኛ ማናምን ይሆኑ ሲመጡ ሰው በየአካባቢው እንደዚህ አይነት ዜማ በቋንቋው እንደዚህ አይነት ዘፈን መስማትን ወደደና ያም ነው ሞር እኔ ለምን በብዛት አይሰራልንም በሚለው አንጻር እንጂ እንደውም ከትንሽ ጊዜ በኋላ ፕሮዲስ የማድረጋቸው ልጆች በሁሉም ካታጎሪ ቢያንስ የኔንም ስም መትከል ያስፈልግ ነበር የኔ በኔ ስምም ደግሞ ታች የሚመጡ ልጆች ግልዶ ይሰራው ምንድነው ተነስ ደግሞ የሚያገኙት ፊድባክ ጥሩ ነበር። ስለዚህ መጀመሪያ የኔን ፊት ማግኘት ነበርብኝ በዛው እንደምንም ቢሄ ያ ነገር ሲመጣ እስሬ ደግሞ የሚመጡ ልጆችን የተሻለ ማስተዋወቅ እነሱን ደግሞ ፕሮሞት ማድረግ በኔ ስር ጀመርኩ። ስለዚህ በሲንግል ነው የጀመርኩት። ያም በጣም ከባድ ነው ባይዘ ሰይፉ ለምሳሌ በአንድ ሲንግል ህዝብ ጋር አንድ ዘፋኝ ማድረስ ደግሞ እከሌ ነው ማስባል ከባድ ስራ። አንድ አልበም ብዙ ኦፕሽን አለው በተለያዩ ራሱን የማሳየት የሚችልበትን አማራጭ ይዞ ነው የሚመጣው ህዝብ ጋር በስሎ ዋው ይሄ ልጅ ስሎም ሲዘፍን ጎበዝ ነው ፈጣን ነገርም ሲዘፍን ብዙ ስም እንዲሰጠው የሚደረጉ ነገሮችን ይዞ በሚመጣበት ሰዓት ላይ የተሻለ አማራጭ ይዞ ነው የሚመጣው። አንድ ሲንግል ግን የሆነ ተቃውሞም የበዛበት ያ ሰውዬ ትኩረት እንዲያገኝ የማስቻል ነገር ካለ ድረስ ትንሽ ስራው ፈታኝ ሆኖ ውጤቱ ግን አሪፍ የሚሆንበት ጊዜ ያለ እኩል የሚደመጥበት ከአልበሞች ጋር ለልጆችም በብዙ ለስራም የስራም ቻንስ ነገ ደግሞ በሌላም እንዲዘጋጁ የሚያደርጋቸው ብዙ ነገሮችን ይዞ ይመጣልና ስራውም ትንሽ ፈታኝ ነው። ለእኔም ትንሽ ስራ ሆኖ የሚወጣው እንደታሰበው ባጭር ደቂቃ ሰርቼ ምናምን ሳይሆን ብዙ ለፍቼ ተደክሞ ምናምን ይወጣና እግዚአብሔር ይመስገን ውጤቱ በጣም ደስ ይላል። ብዙ ጊዜ ግን አንዳንድ አስተያየት ሰጪዎች በአንተ ስራ ላይ ምንድን ነው የሚያነሷቸው ነጥቦች ይግሉ ምናልባት ጠንካራ ጎኖች እንዳሉ ሁሉ ደካማ ነው የምትለው አንተ ጎን ምንድን ነው? ምንድን ነው ብዙ ጊዜ የሚያነሱት ወይ አሁን አፍሮቢት ያበዛል ተመሳሳይ ቢቶችን ያበዛል የሚል ኮሜንት ይሰጡኛል እና ያም የሙዚካሊ ሞር ደግሞ በሙዚቃ ወይ የዳበረ ሰው ሳይሆን ኮሜንት የሚያደርገው እንደ አድማጭ የራሱን እንትን ይናገራል እና ያም እንደ ሙዚቀኛ ስታስበው ሰይፉ አንድ ሙዚቃ ስሰማ ይሄ ጎጃምኛ ነው የምትለበት የጎጃምኛ ስልት የምትሆን ከመያዝ ነው አይደል? የሆነም ወላይትኛ ነው ከወላይትኛ ከሲዳምኛ የምትለየው የሲዳምኛ ስልተምት ወይ ወላይትኛ ስልተምት የራሱ ሲኖረው ነው እና
ከበሮን አጣባብ ጉራገኛ ምንልበት ጉራገኛ ነው ስንል ስም ስንሰጠው ያንን ስም ያገኘበት ከስትምቱ ነው እንጂ ከቋንቋው ብቻ አይደለም። አንድ ሰው በጉራገኛ ቢት አማርኛ ሊዘፍን ይችላል። ስለዚህ ቢቱ ምንድነው? ጉራገኛ ነውና ስም የተሰጠበት ያንዳንዱ ስልተምት ከስልቱ ከምቱ ተነስተው ስለሆነ ተመሳሰለ አንልም። በሌላው ላይ ጉራገኛ ነገር ልታመሳስል አትችልም፣ ምክንያቱም ባህሉን ወረድም ጉራገኛውን መምሰል ስላለበት እና ያ አፍሮቢትም አፍሮቢት ያስባለውና ወይ ደግሞ ዳንሶልን ከአፍሮቢት የለየው አፍሮ ፖፕ የሚባለው ብዙ ስልቶችን አንዱን ከአንዱን የለየው የራሱ ስልተምት አመታቱ ነውና እዛ ላይ ትንሽ ብዙም ኢንፎርሜሽን ወይ እውቀት የሌላቸው ሰዎች ናቸው ያንን ኮሜንት ነው ያደረጉት። ጀነራሊ ግን እንደ ሙዚቀኛ ስታስበው የእያንዳንዱን ስም የተሰጠበት ምቱ ከራሱ ስልቱ ነው የወጣው እና በዛ አንጻር እንዲያዩት ነው ሁሌ እኔ ምክር። ከዛ ውጪ የተለያዩ ሙዚቃዎችን በተለያዩ ቢት በተለያዩ በሚያንቀሳቅስም ረጋ ባሉ ሊኖረን ይገባል በሚል አንጻር ነው እነዛ ነገሮችን። ዘንድሮ አፍሪማ ላይ ኢትዮጵያን ወክሎ ከታጩት መሃል ጊልዶ ካሳ አንዱ ነው እና ታዲያስ አዲስ እንግዳ አድርገን እያወራ ነው ነው በምንድነው ድምጽ የምንሰጠው እስከ መቼ ነው የሚለው ቀጣይ ጥያቄ ነው። ከዛ በፊት ግን ጊልዶ አለ አይደለ? አለ ከዛ በፊት ሌላ ነገር ማንሳት ከዛ በፊት እየሰማው ነው በስራይነራ እንዳድማጭ ኤንፍራ ሰሞኑን ከሃርማናይዝ ጋር ሃርማናይዝ እዚህ ድረስ መጥቶ ከያሬ ነጓር ሪሚክስ አድርገውታል እንደገና። ኦ የሚለን ቦታ ወጥቶ ነገር የተራውን ዘፈን መጥቶ በጣም ሰራውን ወዶ ተነዛው ኢሜል አድርጎ ጽፎልን ይህን ዘፈን ሪሚክስ ከማድረግ ፈቃደኛ ከሆናችሁ ብሎ መጥቶ እዚህ ድረስ ገብቶ ስቱዲዮ ምናምን ቮካሉን ገብቶ ምናምን በጣም አሪፍ ሆኖ በቅርቡ ይለቀቃል ሪሚክስ ሊሆን ይችላል። ዋው እሱ ደግሞ ይበልጥ ደግሞ አፍሪካዊ ተደማጭነቱ ይጨምራል። ጋም የታጨው እሱም በእኔ ዘርፍ ላይ ያለ ሃርማይዝ ይፋግደን ታንዛኒያ በጣም በዚህ ሰዓት ላይ በጣም ትኩረት ያገኘ ዘፋኝ ነው። ዋው የዘርፉ ባይዘው ግልዶ የአሁን ይሄ የታጨበት ዘርፍ ቅድም እንዳልከው ከድምጻዊነትም ባሻገር ሙያው ላይ ሰዎች በማውጣት ፕሮዲውስ ማድረግ ምናምን የሚለው አሁን እንደውም በጣም ማለት የማሸነፍ ለኔ እንትራው በቃ ኦልሞስት ታሸንፋለህ እንትን የምለው ደበደበው አንዱ በጣም ትልቁ ሮል ትልቅ ስራ ነው ባይዘው። በጣም ብዙ ድምጻዊ ሰርተሃል፣ በጣም ለብዙ ልጆች ሰርተሃል፣ በጣም ብዙ በአንድ ሲንግል ቅድም እንዳልከው ከባድም ሆኖ ስፖትላይት ላይ ያወጣቸው ልጆች አሉና አይ ቲንክ ብዙ ጊዜ አቀናባሪ ማግኘት አሁን ጀማሪ ልጆች ሆኖ ከዚህ በፊት በምንም ስራ ማናቃቸው ልጆች ትልቅ አቀናባሪ ጋር ማግኘት አክሰሱን የማግኘት እድላቸው በጣም ትንሽ ነው እና ከሌሎቹ ሁሉ በተለየ ሁኔታ አንተ በጣም በርህ ክፍት ነው መሰለኝ። በርህ በጣም ለነሱ ነው ከድሮም ጀምሬ ፍላጎቴ ነበረው። አግያ አቅምም ችግር አለ አሪፍ ነገር ይኖራቸዋል አቅም ራሳቸውን ማሳየት የሚችሉ ልጆች ናቸው ግን አቅም ጉዳይ ምናምን ስላለ ያንንም ነገር በደንብ ታዛብ ያርጌ ነው እንትን አርጌ ያስገባቸው ነው። በብዛት ለወጣት ልጆች በሬ ክፍት ነው አሪፍ ነገር ይዞ ከመጡ ወይ ደግሞ የሚባለውንም ወስደው የተሻለ ነገር መስራት የሚችሉ ልጆች ከሆኑ ለእነሱ በጣም ቅድሚያ ይሰጣለሁ። ግን አጠያየቁ የሚመስለው ልምጣ ወይ ይመስላል። በሩ ክፍት ነው ይላል ዝም ብሎ አስሬ ሰይፉ እኮ ያው አግብቻለሁ ብሎ ሞክረዋል። እኛ እኮ አንተ ደግሞ አሁን ወልጃለሁ ሶስተኛ ሞክራለሁ መንገድ ላይ ሶስተኛ ልጅ መንገድ ላይ ነው ልወልድ ነው የሚል ልወልድ ነው የሚገርምህ ልወልድ ነው አሁን ካሚንግ ሱን ላይ አዲስ ለሴት ልጅ በጣም ጎበዝ ልጅ አንድ ልወልድ ነው የሚል ሀሳብ ሰርቼ አሁን ቪዲዮ ክሊፕ ጀምራለች ኦልሬዲ። ኦ ተያዘ አይዲያ መውለድ የተቃረቡ ሰዎች የሚያከብሩት የሆነ ክርስትና የወለደ ጓደኛ ላይ ክርስትና ባት ሊሆን ነው አይነት ነገር ደወይ በቃ በሌላ ዘመን ምን ችግር አለ? አዎ ለሱ ለሱ ምን ይሆናል መሰል ላግባ ላግባ ጥያቄ የሆነ ዘፈን ወይ ይሰራል። አይ እኔ ግን ሀሳብ አሪፍ መጣልኝ ለሰመረ ልቀላ ነው የሚል ይሁን ልቀላ ነው አድርግልኝ አንገትም ሊሆን ይችላል ምነካ ነው የሚባለው ያው ልቀላ ነው የሚል አድርግ ሌቬ ላቬንድ ምን ፌሬ ላቭሊ ልቀላ ነው። አይ ባይ ዘ ወይ የቅድሙን ፖይንት ያነሳውበት ምን መሰለ አንዳንድ ጊዜ አክሰስ በየዘመኑ ትልልቅ አቀናባሪዎች አሉ ባይ ዘ ወይ
በኢትዮጵያ ሙዚቃም ታሪክ ስትመጣ ከኦርኬስትራዎቹ ዘመን ጀምረ ከዛ በኋላ በባንዶቹ በነሮሃም ዘመን ጀምረ ከዛ በኋላ እና በጋዝን ይዘ ካሙዙን ይዘ ሌሎችም ትልልቆች ይመጣሉ በየጊዜውና አሁን ደግሞ ባለው ትሬንድ የሙዚቃ አዘፋፈን ወጣቶቹ እንትን በሚሉት ከተማው ውስጥ ትልቅ የሚባል አቀናባሪ እናንተ ወጣቱም ሆነ ልጆቹ እንትን ይያልካቸው ፕሮባብሊ እንደዚህ አይነት ትልቅ ክላስ ያለው አቀናባሪ እንደዚህ ዝም ተብሎ አይገኝም አንድ ጀማሪ ልጅ ሊያገኝ የሚችልበት ድል ጠባብ ነው ኛገርና አዲስ ልጅ ወጥቶ ጥሩ ስራ ሰርቶ ማን የሰራው ስራው ሲባል ጊልዶ ይባላል ብዙ ልጆች ነው ባይቶ እንደ ትንሽ አይተው እንደውም ብዙ ልጆች ነው ሜክ ያረከውና እሱ ክሬዲት ሊያሰጥ ይገባል ለዚህ ሽልማት ለብዬ ስለማስብ ነው ጥያቄው ያነሳሁት ቴንክ ዩ አንተ ግን እስከዛሬ ድረስ ከሰራቸው 1500 ይሆናሉ ብለሃል በጣም የተለየ ከሰው ጋር ስትዋወቀኛ ለምትለው የትኛው ነው የምትወደው ለጥቆማ ያህል አበጋዝ እንዲህ አይነት ጥያቄ አቅርቤልከውን በፊት የቴዲ ታደሰናል በመርጧል እንዳትፈራ ምረጥ ለማለት ነው ምረጥ ይመረጣል ችግር የለው የኔ ቀድሞ አርት በጣም እኔን የሆነ በሆነ ስልት እኔን ይዞኝ የመጣው ዘፈን ምንድን ነው ኢትዮ ሼክ ነበር የኢትዮ ባባ የሳሚጎ ኢትዮ ሼክ የሳሚጎ ስልትምቱም ባባ ኢትዮ ሼክ ኢትዮ ሼክ ብለን የለቀቅ ነው እሱ በጣም ትኩረት ያስገኘልኝ መጀመሪያ ስራው እሱ ነበር ማለት መጀመሪያ ከዛ ፊት ሪሚክስ ነበረኝ ተብላብሬ ብዬ ፈርቼ ነበር የነጃሉን ስራ ላይ በአልበም እና በሲንግል ሞክሬ ነበር በመሀል የኔን አሁን ሰው ያወቀኝን ጀነር ለማግኘት ወደም እሱ ላይ በጣም በመሀል ረዥም ጊዜ ነበር ከልጆች ጋር የፈጀሁት ጊዜ ግን መጨረሻ ላይ በኢትዮ ሼክ በጣም ተሳካልኝ ከዛ በኋላ የወጡ ስራዎች ሁሉም ዞኖዞካ ነማሂላንዶ የነሳንቸው አታሳዩኝ በቃ ባለ በደንብ ትኩረት እያገኙ መጡ ዘነ ያሪነጉ ኮሮና ያስታ ከዛ ጀምሮ ደግሞ ያጉቴ ምናምን በጣም ትኩረት እያገኙ መጡ መጀመሪያ ግን ህዝብ ጋር በጣም በቅርበት ያስተዋወቀኝ ዘፈን ኢትዮ ሼክ ነበር በጣም አሪፍ ስራ ነው እሱ ዳንሱን ጨምር ዳንሱም ከልጅ እስከ አዋቂ በጣም በአንድነት የወደዱት ዘፈን ነበር ቢቱንም በጣም ወደውታል ህዝቡና በጣም ለኔ ትልቅ ቻንስ ነበር ያ ይሄ ሁሉ ተጠረቃቅሞ ነው እንግዲህ አፍሪማ ላይ ለመጣጨት የበቃው በመስራቅ አፍሪካ ምርጥ ወንድ አርቲስት ወይዘርፍ እንድን ማለት ብዙዎች እንዲያግዙ እንዲ ድምጽ እንዲሰጡ ምንድነው ማድረግ ያለባቸው አው አሁን ለትንሽ ሰው ትኩረት አይቶ ማለት ይሄ በሀገር ጉዳይ ነው አሁን ራሴን ፕሮሞት ብቻ ለማድረግ የራሴን ነገር አድርጌ ዓለም ላይ ለማግኘት ሳይሆን ኢትዮጵያን ወክዬ እንደመሄድ መጠን ሁሉም ሰው ይመለከተዋል ብዬ አስባለሁና ትንሽ የምርጫው እንትኑ ፕሮሰስ አለው ማለት ይሄ አሁን እኛ ገል ላይ ተለመደ ኤስኤምኤስ ነው ምናምን ያ የዛኔ ይቀላል እንደዛ አይነት ነገር ቢሆን ግን አሁን የኛው በቀላል ሊንኮችን ሊንኩ ላይ ገብተው ኢሜል ይጠይቃል አንድ ሰው አንዴ ነው ይመርጣው ስለ አሁን ኦሬዲ ሰይፉ ምንድነው ቀኑ አርፍጥ ለኔ እንኳን ተለ አሁን እንደዚህ አይነት ነገር ብዙ ጊዜ እዚህ አካባቢ የኢትዮጵያን አካባቢ ብዙ እንደዚህ አይነት ነገሮች እንዲያገኙ ወይ አይፈልግም ብዙ ነገር ላይና አርፍደው ነው ያሳውቁ አዎ ያሳውቁት ከትላንት ወደ ሁለት ቀን ቀረው ሲሉ ነው ያሳውቁት እና ከትላንት ስለዚህ ዛሬና የመጨረሻ ነገ ነው ያለኝ እና እሱም ቀን ተጠቅመው ኢሜል አንዴ ነው የሚጠቅመው አንዴ ነው ማድረግ የሚችሉት የዌብሳይቱ ምንድነው www.afrimma.com www.3w.argan ከዛ አፍሪማ ኤም ደብል ነው አፍሪማ ላይ afrimma.com ላይ ገብተው ቀጥታ ሲመጣ የዘርፎች ይመጣሉ በየአካባቢው በየአካባቢያቸው ዘርፍ ይመጣል የኔ ያለበት ላይ የኔ ነክተው ወደ ታች ኢሜላቸውን የሚሞሉበት ወደ ታች ደግሞ አንድ የኔን እዛ ጋር ከመረጡ በኋላ ከነኩ በኋላ ወደ ታች መጥተው ኢሜሉ ጋር ያስተያዩታል ስለዛ እሱ አክሴፕት የሚያደርገው ኢሜሉን ሲሞሉትና ቮት የሚለውን ሲነኩት ነው እኔን የሚመርጠኝ ስለዛ እዛ ብቻ መንካት ከላይ ብቻ መንካቱ እኔን እንደመረጠ አድርገው ታች መምጣትና ኢሜሉን ማስገባት ከዛ ቮቱን መንካት አለባቸው እንግዲህ www.afrimma.com ብዙዎች ከአሁን በፊትም የተለያዩ ድምጻውያን ኢትዮጵያን ወክለው እንዲሄዱ እንዲሸለሙ አድርገናልና ዘንድሮም ደግሞ ያንተ አላማ ደስ ይላል የኢትዮጵያውያን ድምጽ ለመሆንም ጭምር ነው የኖሞር #ኖሞር እንቅስቃሴው አፍሪካዊ የሆነ ነውና በዚህ መድረክ ላይ
የኢትዮጵያውያንና የኢትዮጵያ ድምጽ ለመሆን ተነስቻለሁ ያለ ነው። ጊልዶ ይቅና ብለናል። አሜን አሜን አሜን። ቴንክ ዩ በጣም ቴንክ ዩ። እንግዲህ ህዝቡ በደንብ እንዲተባበር በዚህ እንትን በቃ የኔ ብቻ እንዳልሆነ ራሱን ህዝቡ እንዳሸነፈ ኢትዮጵያ እንዳሸነፈች አድርገን ያንን ስለሆነ በደንብ ህዝቡ አርፍደንም ቢሆን እስኪ ነቃ ነቃ እናርገው በሳሚ ጎ ኢትዮ ሼክ ቀደም ሲል የተለየ ቦታ አስቀምጣለሁ ስላልክ ዘፈኑን በሱ የዜማ ግብዣ ነው ምን ሊያየው። መልካም ድል ጊልዶ ባባይ ቻው።